ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እራት አብረን እንሰራለን። በጣም የሚጣፍጥ ለመስራት ቀላል የሆነ ለልጅ ለአዋቂ የሚሆን እራት የአትክልትና የኮፍታ አሰራር ነው ይዤላችሁ የመጣሁት። እንዲሁም ደግሞ ለመክሰስ ወይም ለዲዘርት የሚሆን ብራውኒ አብረን እንሰራለን። ልጆች በጣም ነው የሚወዱት። እናንተም እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። በመጀመሪያ አትክልቱንና ኮፍታውን እንሰራለን። ለመስራት የተጠቀምኩትም ወደ 1 ፓውንድ የሚሆን የተፈጨ ስጋ አለኝ በጎድጓዳ ሳህን ውስጥ እና አንድ ትንሽ ሽንኩርት ከትፌ እጨምርበታለሁ እና አንድ እፍኝ የሚሆን ፐርስሊ እንደዚሁ የተከተፈ አረግበታለሁ። አንድ እንቁላል አረግበታለሁ። 3 የሾርባ ማንኪያ የፍርኖ ዱቄት፣ አንዳንድ የሻይ ማንኪያ ጨው፣ ከሙን፣ ቁንዶ በርበሬ እና የነጭ ሽንኩርት ዱቄት አደርግበትና በደንብ አድርጌ አዋህደዋለሁ። በደንብ ካዋሃድ ነው በኋላ በእጃችን እንዲህ ትንሽ ትንሽ እየወሰድን እናስተካክለዋለን ማለት ነው። ክብ ክብ የሚሆን በፈለግነው ሳይዝ እንዲህ እንደምታዩት አድርጌ ካስተካከልኩ በኋላ ዘይት መጥበሻዬ ላይ አሙቄ እዛ ላይ በሁለቱም በኩል ቆንጆ ሆኖ እስኪበስል ድረስ እጠብሰዋለሁ ማለት ነው። እሳቱን መካከለኛ ላይ አድርገን ብናበስለው ጥሩ ነው እና አሁን እንደምታዩት ታቹ ቆንጆ ሆኖ በስሎልኛል። እንዲህ ደግሞ ገልብጬ በታችኛውም በኩል እንደዚሁ ተመሳሳይ እስኪሆን ድረስ አበስለዋለሁ ማለት ነው። እና ተመልካቾቼ ይኸው በሁለቱም በኩል ቆንጆ ሆኖ ነው የበሰለው። አሁን አወጣዋለሁ። ሁሉንም ካወጣኋቸው በኋላ ወደ አድቀው ዘይቱ ላይ የቀሩትን ሽንኩርቶች አወጣቸዋለሁ። እዛው ከቆዩ ስለሚያሩ ማለት ነው። አትክልቱን ከመጨመራችን በፊት ተለቅ ተለቅ አድርጌ የከተፍኳቸው ዝኩኒ፣ የፈረንጅ ቃሪያ፣ ሽንኩርትና ካሮት አለ። እሱን ኮፍታውን የጠበስንበት ዘይት ላይ እዛው ላይ እጨምረውና አንድ ሻይ ማንኪያ የሚሆን በርበሬ ነው እየጨመርኩበት ያለሁት። ከዛም ጨውና ቁንዶ በርበሬ ደግሞ የሚያስፈልገንን ያህል ገምተን እንነሰንስበታለን ማለት ነው። ከዛም ቶሎ ቶሎ እያማሰልን እሳቱን ጨመር አድርገን በደንብ ሳይበስል ቆንጆ ሆኖ እንደ ከሽ ከሽ እንደሚል አይነት ሆኖ እንዲበስልልን እናደርጋለን ማለት ነው። እሳቱን ከፍ አድርገን እንዳያር እያማሰልን ለብ ለብ አድርገን እንጠብሰዋለን ማለት ነው እና የስጋው የቀረው ዘይቱ ላይ የቀረው ጣዕሙ ራሱ በጣም ቆንጆ ነው የሚያደርገው። ትንሽ ቀጠል የሚያደርግም ጣዕም አለው ከበርበሬው ማለት ነው እና በርበሬው ማትፈልጉ ከሆነ ማስቀረትም ትችላላችሁ። ግን በጣም የሚጣፍጥ ቆንጆ ጣዕም ነው የሚሰጠው። ከዛም እንዲህ እንደምታዩት እናወጣዋለን። በጣም መብሰል የለበትም። አትክልቱን ስታወጡት ዘይቱ ከስር እንዲቀር ወንፊት ባለው ጭልፋ ብታወጡት ጥሩ ነው። ወይንም ደግሞ መጀመሪያ አትክልቱን ከመጨመራችሁ በፊት በዛ ያለ መስሎ ከታያችሁ ዘይቱን መቀነስ ትችላላችሁ። ማባያነት የሚሆን ሶስ ደግሞ 2 የሾርባ ማንኪያ የሚሆን እርጎ እና 2 የሾርባ ማንኪያ የሚሆን ሜዮኔዝ አድርጌበታለሁ እና 1 ሎሚ ጨምቄበታለሁ። ቁንዶ በርበሬ እና ጨው ትንሽ ይበቃዋል። ምንለውን ያህል እንሰነስበታለን እና ወደ 1 ሾርባ ማንኪያ የሚሆን ከቻፕ እናደርግበታለን። እርጎ ምንም ፍሌቨር የሌለው ፕሌን ዮገርት ነው እና በደንብ አድርገን እናዋህደዋለን። እና ይሄው ይህንን ይመስላል። በጣም የሚጣፍጥ ለአይን የሚያምር ለመስራትም ቀላል የሆነ እራት ነው። እንዲሁም ደግሞ ለምሳም ሊሆን ይችላል ማለት ነው። ልጆችን በጣም ነው የሚወዱት። ሞክሩ፣ ትወዱታላችሁ። እሺ፣ አሁን ደግሞ ብራውኒውን እናዘጋጃለን።
በጎድጓዳ ሳህን ውስጥ ሁለት እንቁላል አለኝ። ግማሽ ኩባያ ስኳር ጨምሬ በደንብ አድርጌ እመታዋለሁ። በደንብ ከመታሁት በኋላ ግማሽ ኩባያ ዘይት እጨምርበታለሁ፣ ወይም ደግሞ የገበታ ቅቤ፣ የቀለጠ የገበታ ቅቤ መጠቀም እንችላለን። እንዲህ በደንብ ካዋሃድ ነው በኋላ ሩብ ኩባያ የቸኮሌት ዱቄት አረግበታለሁ። ኮኮ ፓውደር አሁንም በደንብ አድርጌ አዋህደዋለሁ። ከዛም ግማሽ ኩባያ የፍርኖ ዱቄት እና ግማሽ የሻይ ማንኪያ ቤኪንግ ፓውደር እጨምርና በደንብ አሁንም አዋህደዋለሁ። ይህንን ስናዘጋጅ ኦቭናችንን በ350 ዲግሪ እናሞቃለን። ከዛም ኦቨን የምናስገባው እቃ ያስፈልገናል። እሱንም በዘይት ወይም በገበታ ቅቤ ዙሪያውን እንዲህ አድርገን እንቦርሸዋለን፣ በስሱ ማለት ነው። ከዛም ያዘጋጀነውን ውህድ እሱ ላይ እንጨምራለን። በሁሉም በኩል እኩል እንዲሆንልን አድርገን እናስተካክለዋለን ማለት ነው። ካስተካከልነውም በኋላ እንዲህ መታ መታ አድርገን አየሩ እናስወጣዋለን። ከዛም ከ20 እስከ 25 ደቂቃ እናበስለዋለን። ይኸው ከ20 ደቂቃ በኋላ እንዲህ ቆንጆ ሆኖ በስሎልኛል። ያው ውስጡ መብሰሉን ወጋ አድርገን በቢላ ወይም በስቲኪኒ ቼክ ማድረግ እንችላለን። ንጹህ ከወጣ ያው በስሏል ማለት ነው። እና ትንሽ ቀዝቀዝ ይበልና ደግሞ ቆርሰን እናየዋለን። ልጆች በጣም ነው የሚወዱት። ለመክሰስ ከወተት ጋር ልንሰጣቸው እንችላለን። ለዲዘርትም ይሆናል እና በጣም አሪፍ ነው። ከመግዛት ይልቅ እንደዚህ በቤታችን በቀላሉ ጊዜ የማይፈጅ የሚጣፍጥ ራሳችን መጥነን ማዘጋጀት እንችላለን ማለት ነው። ይኸው እንዲህ እንደምታዩት ውስጡም በጣም አሪፍ ነው እና እናንተም ሞክሩት፣ ትወዱታላችሁ። በጣም ቀላል ነው ለመስራት። እና ተመልካቾቼ የዛሬ ቪዲዮ ይሄንን ይመስላል። በጣም የሚጣፍጥ ቆንጆ እራት ከዲዘርት ጋር ወይም ደግሞ ለመክሰስ ከሚሆን ብራውኒ ጋር ዛሬ አብረን አዘጋጅተናል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁትም ላይክ ማድረግን አትርሱ። ለሌሎች ይጠቅማል የምትሉም ከሆነ ሼር አድርጉት። ለቻናሌ አዲስ የሆናችሁም እንኳን ወደ ቻናሌ በሰላም መጣችሁ። ሰብስክራይብ በማድረግ የደወል ምልክቷን በመጫን የቻናሌ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ስሰራ በቶሎ ወደ እናንተ ይደርሷችኋል። የደወል ምልክቷን ብትጫኗት። ለነባሮች ደግሞ ስለምሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።